ወመንፈስ ቅዱስ አሃዱ አምላክ አሜን። ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመናምልኮ። እንሰግድለት ዘንድ እናመልከው ዘንድ እንገዛለት ዘንድ እናመሰግነው ዘንድ የፈጠረን አምላካችን እግዚአብሔር የባህሪ ምስጋና ይግባው። ስብሐት ለማርያም ማምላክ እግዝእትነ ወመድኃኒትነ። መድኃኒታችን ለምትሆን መመኪያችን ለምትሆን ለእናታችን ለንጽሕት ቅድስት ድንግል ማርያምም የጸጋ ምስጋና ለእርሷ ይሁን። ስብሐት ለመስቀለ ክርስቶስ እፀ መድኃኒት ኃይልነ ወጸወንነ። ኃይላችን አምባችን መጠጊያችን ጋሻችን ለሚሆን በቀራንዮ ለተተከለ መድኃኒት ለሚባል ለክርስቶስ የእንጨት መስቀልም የጸጋ ምስጋና ለእርሱ ይሁን። ክቡር ዘማሪ ዲያቆን ኤልያስ ለማ፣ ክቡር ወንድማችን ዲያቆን ልዑል ንጋቱ፣ ክቡራን የእግዚአብሔር ልጆች አባቶች እናቶች ወንድሞች እህቶች እንዲሁም ሕፃናት ሁላችሁ በሃያሉ በልዑል እግዚአብሔር ስም እንደምን ዋላችሁ እንደምን አመሻችሁ። አምላካችን እግዚአብሔር በዚህ ዕለት በዚህ ቅዱስ ስፍራ ተገኝተን ቅዱስ ያው ዘላለማዊ የሆነውን ቃሉን እንድንሰማ ስለፈቀደልን ስሙ ለዘላለም የከበረና የተመሰገነ ይሁን። የሊቃውንት አምላክ የምስጢር ባለቤት የቅዱሳን ፈጣሪ የአባቶቻችን አምላክ እግዚአብሔር በመካከላችን ተገኝቶ ምስጢርን ጥበብን እንዲገልጽልን የእርሱ ቅዱስ ፈቃድ ይሁንልን። እንግዲህ ዛሬ ቅድም ዲያቆን ልዑል እንደተናገረው ሞንታርቦው በመበላሸቱ ምክንያት የድምጽ ጥራት ችግር ሊገጥም ይችላል። ወደ ኋላ ያላችሁ ምናልባት የማይሰማችሁ በፊት ለፊት መሆን የምትፈልጉ በፊት ለፊት መቀመጥ ይቻላል። እንግዲህ ሜዳ ላይም የተቀመጣችሁ አላችሁ። ይሄ ቦታ የተቀደሰ ቦታ ነውና የትኛውም ቦታ ብንቀመጥ ምንባረክበት ቦታ ነው። ተራ አፈር አይደለም፣ ተራ ትቢያ አይደለም፣ ጸበል ነው፣ በረከት አለውና እንግዲህ በየፊት ለፊቱ በተመቻችሁ ቦታ ተቀምጣችሁ እንድትሰሙ እናሳስባችኋለን። ሳምንት የማቴዎስ ወንጌል ምዕራፍ 9 ከቁጥር 2 ጀምሮ እስከ ቁጥር 8 ድረስ ያለውን ቋጭተናል፣ ሐሳቡን ጨርሰናል። ለመከለስ አይመችም። እሱን ማየት የምትፈልጉ ሰዎች ዩቲዩብ ላይ ተጭኗል፣ እሱን ማየት ትችላላችሁ፣ ቪዲዮውን ማለት ነው። እንግዲህ ወደ ቀጣዩ ክፍል እንሄዳለን። የማቴዎስ ወንጌል ምዕራፍ 9 ከቁጥር 9 ጀምሮ ያለውን ዛሬ እንጀምራለን ማለት ነው። አስቀድሜ ቃሉን አነባዋለሁ። አንድ ክፍል ስለሆነ አንድ ላይ አነባዋለሁ። ከዛ ቃል በቃል ሐረግ በሐረግ እንመለከተዋለን ማለት ነው። ኢየሱስም ከዚህ አልፎ በመቅረጫው ተቀምጦ የነበረ ማቴዎስ የሚባል አንድ ሰው አየና ተከተለኝ አለው። ተነስተውም ተከተለው። በቤቱም በማዕድ ተቀምጦ ሳለ እነሆ ብዙ ቀራጮችና ኃጢአተኞች መጥተው ከኢየሱስና ከደቀ መዛሙርቱ ጋር አብረው ተቀመጡ። ፈሪሳውያንም አይተው ደቀ መዛሙርቱን መምህራችሁ ከቀራጮችና ከኃጢአተኞች ጋር አብሮ ስለምን ይበላል አሏቸው። ኢየሱስም ሰምቶ ሕመምተኞች እንጂ ጤነኞች ባለመድኃኒት አያስፈልጋቸውም፣ ነገር ግን ሄዳችሁ ምሕረትን እወዳለሁ መሥዋዕትንም አይደለም ያለው ምን እንደሆነ ተማሩ፣ ኃጢአተኞችን ወደ ንስሐ እንጂ ጻድቃንን ልጠራ አልመጣሁምና አላቸው ይላል። የማቴዎስ ወንጌል ምዕራፍ 9 ከቁጥር 9 ጀምሮ እስከ ቁጥር 13 ድረስ ያለው የመጽሐፍ ቅዱስ ክፍል ነው። ስለ ቃሉ የአምላካችን የእግዚአብሔር ስም የተመሰገነ ይሁን። አሁን እነዚህ ላይ የምናገኛቸው ቃላት የመጀመሪያው ማቴዎስ የሚለው ነው። ማቴዎስ የሚባል ሰው በመቅረጫው ተቀምጦ ጌታችን መድኃኒታችን ኢየሱስ ክርስቶስ ዝም ብሎ ሂዶ በቀጥታ ማቴዎስን ና ተከተለኝ ብሎ ያናግረዋል። ማቴዎስም ይከተለዋል። ጌታን ወደ ቤቱ ይወስደዋል። በቤቱ ትልቅ ማዕድ ያዘጋጅና ጌታችን መድኃኒታችን ኢየሱስ ክርስቶስ በማዕዱ ይቀመጣል። በማዕዱ ማቴዎስ ብቻ ሳይሆን የተገኘው ወይም በቤቱ የተገኙት የማቴዎስ ጓደኞች ቀራጮችና ኃጢአተኞች ብሎ ባልተለመደ መልኩ መጽሐፍ ቅዱስ በዚህ መንገድ ይገልጠዋል። ኃጢአተኞችና ቀራጮች ተቀኝተው ማዕዱን ተሳትፈዋል። ከዛ በኋላ ማንጎራጎራቸውን ፈሪሳውያን ቅሬታ ማቅረባቸውንና ጌታችንም ለዚህ መልስ መስጠቱን ወንጌሉ ይናገራል። ይሄ ምንድነው የሚለውን ሐሳብ ማንሳት ነው። መቅረጫ የሚባለው ወይም ቀራጭ የሚባለው መቅረጫ የሚባለው ግብር የሚሰበሰብበት ቦታ ነው። ወደብ አካባቢ ባህር አጠገብ ያለ ቦታ የሚጫኑ የሚራገፉ ዕቃዎች ላይ የሚቀበሉትን ገንዘብ እሱን ግብር ብሎ ይጠራዋል። ወይም ደግሞ እንግሊዘኛው መጽሐፍ ቅዱስ ቀራጮቹን ታክስ ኮሌክተርስ ብሎ ይጠራቸዋል። ታክስ የሚሰበስቡ ቀረጥ የሚሰበስቡ ለመንግስት ገቢ የሚያደርጉ ማለት ነው። ቀራጮች የሚባሉት እነሱ ናቸው።
ቀራጮች ታክስ በሚሰበስቡበት ጊዜ ግብር በሚሰበስቡበት ጊዜ በዛ ዘመን እንዳሁኑ ምናልባትም ደረሰኝ የሚባል ነገር ባለመኖሩ ምክንያት የሚፈልጉትን መጫን ይችላሉ። ሀብታሙ ላይ ድሃው ላይ የሚፈልጉትን መጠን አስቀምጠው ወይ ደግሞ ይሄን ያህል ገንዘብ እንዳትከፍል ከፈለክ ለኔ ይሄን ያህል ትንሽ ስጠኝ ብለው ከሰውየው ጋራ ይደራደራሉ። በዚህ ምክንያት በመሃል ጉቦ ይበላሉ፣ ሙስና ይበላሉ፣ ወይም ባሁን አነጋገር ኪራይ ሰብሳቢዎች ይባላሉ፣ ትንሽ ይለቃቅማሉ። በዚህ ምክንያት ቀራጮች ከሃጢያት ንጹሃን ናቸው ተብለው ስለማይታመኑ በዚህ ምክንያት ቀራጮች በጠቅላላ ስማቸው ሃጢያተኞች በሚል ስም ነው የሚጠሩት። በሌላ መልኩ ደግሞ ይሄ ቀራጭነት የሚባለው በወቅቱ አገልጋይነታቸው ለሮማውያን መንግስታት ነው አገልጋይነታቸው። ለአይሁድ አይደለም የሚያገለግሉት፣ ለቤተ እስራኤል አይደለም የሚያገለግሉት፣ ለመቅደሱ አይደለም የሚያገለግሉት፣ ለካህናቱ አይደለም የሚያገለግሉት ለሮማውያን መንግስታት ነው። በዚህ ዘመን ማለት ነው ጌታችን በመጣበት ዘመን እንደሚታወቀው ሁልጊዜ እንደምትሰሙት ኢየሩሳሌም በቅኝ ግዛት ትገዛ የነበረበት ጊዜ ነው። በአጠቃላይ ምድረ እስራኤል በሮማውያን ቄሳሮች ትገዛ የነበረበት ጊዜ ነው። ሮማውያን መንግስታት የራሳቸውን እንደራሴ እንደነ ጲላጦስ ያሉትን ሰዎች አስቀምጠው ግብር እንዲሰበስቡ የሚያደርጓቸው ሰዎች አሉ። በጣም ብዙ ወታደሮች፣ የሮማውያን ወታደሮች በኢየሩሳሌም ይኖራሉ፣ ይህንን ግብር ይቀበላሉ። ስለዚህ ማቴዎስ ያገለግል የነበረው ለሮማውያን መንግስታት ነበር የሚያገለግለው። ቀራጮች በአጠቃላይ ለሮማውያን መንግስታት ያገለግላሉ። የሮማውያን መንግስታት አይዛብ ናቸው፣ ያልተገረዙ ናቸው። ስለዚህ አይሁዳውያን ምንም እንኳን በቅኝ ግዛት ቢገዟቸውም ይጸየፏቸዋል። የሚጸየፏቸው ደግሞ እነ ማቴዎስንም ጭምር ነው። ለምን? ለዛኛው መንግስት የሚያገለግሉ ስለሆነ ለነሱ መንግስት ሳይሆን። ልክ አሁን በዘመናችን አንዳንድ ሰዎችን የገሌ አገልጋይ ነው የገሌ ካድሬ ነው እያልን የምንጠላው ወይም ደግሞ የምንደግፈው ሰው ይኖራል። ልክ እንደዛ እነሱን ባለማገልገሉ፣ ቅኝ ገዢዎቻቸውን በማገልገሉ ምክንያት ይጠሉታል። ስለዚህ ቀራጭነት ለሌላ አገልጋይነት መሸጥ ነው፣ መለወጥ ነው፣ ሀገርን መክዳት ነው፣ ነገድን መክዳት ነው፣ ወገንን መተው ነው ተብሎ ስለሚታሰብ ቀራጭነት በዛ ዘመን ኃጢአትም ጭምር ነው። በዚህ ምክንያት ኃጢአተኞች ተብለው ይጠራሉ። ጌታችን መድኃኒታችን ኢየሱስ ክርስቶስ ደግሞ በመጣበት ዘመን ሁልጊዜ እንደምንለው 3 ዓመት ከ3 ወር እየዞረ ሲያስተምር የትኛውንም የኃጢአት ስፍራዎችን ጎብኝቷል። የትኛውንም ምንም አይነት ኃጢአት የሚሰራበትን ቦታ እርሱ ራሱ ገብቶ ሰዎች የሚሰክሩበት ቦታ፣ ሰዎች የሚጣሉበት ቦታ፣ ሰዎች ገንዘብ የሚቀማሙበት ቦታ፣ ወንበዴዎች፣ ሽፍቶች ያሉበት ቦታ ድረስ ሄዶ ሰዎች በልተው ጠጥተው ጠግበው ያለመጠን የሚሰክሩበት ቦታ ድረስ ሄዶ ጌታችን መድኃኒታችን ኢየሱስ ክርስቶስ የጠራቸው ሰዎች አሉ። አመጣጡ እንደሱ ነው። ብዙ ጊዜ እንደምንገልጸው የጌታችን ጉዞ እስከ ሲኦል ድረስ ስለሆነ ሲኦል ውስጥ የገባውን የአዳምን ነፍስ ሲኦል ውስጥ ገብቶ እንዳወጣ ሁሉ የትኛውም የኃጢአት ስፍራ ቦታ ድረስ ሄዶ በኃጢአት ውስጥ ያሉትን ሰዎች ጠርቷቸዋል። ክብር ለስሙ ይሁን። ይህም ያሳየው ቸርነቱ ነው። ርኅራኄውን ያሳያን፣ አመጣጡን ያሳያን፣ ዓላማውን ያሳያን፣ የማይንቀን መሆኑን ያሳያን፣ የማይጸየፈን መሆኑን፣ ያልጠላን መሆኑን ያሳያን፣ እስከ መጨረሻው ድረስ እንደፈለገን ያሳያን እና ይህንን የሚያመለክት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በመቅረጫው አጠገብ የተገኘበት ዋና ምክንያት ይህንን የሚያሳይ ነው። ማቴዎስ በዚህ ሥራ ይተዳደር የነበረ ሰው ነው። ማቴዎስ ማለት ቀጥታ ትርጉሙ ህሩይ እመጸብሃን ማለት ነው። ከቀራጮች የተመረጠ ማለት ነው። ከምኖች የተመረጠ? ከቀራጮች የተመረጠ። ቀራጮች ማለት በዚህ አገባብ ኃጢአተኞች ማለት ነው። ከኃጢአተኞች መሃል የተመረጠ ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ሲመርጥ ለምንድን ነው ማቴዎስን ብቻ የመረጠው? ለምን ሌሎችን አልመረጠም የሚል ጥያቄ ይኖራል። ጌታ የሚመርጠው ዝም ብሎ አይደለም፣ የልብን ፍላጎትም ጭምር ይፈል። ለምንድን ነው ማቴዎስ እዛ ቦታ የገባው? ለምሳሌ አሁን ባለው ዘመን በቡና ቤት ነው የሚባለው፣ የቡና ቤት የሚባሉ እህቶች አሉ አይደለም? በዛ መልኩ የሚተዳደሩ መተዳደር ያጡ መጠየቅ ያስፈልጋል። እነሱ ኃጢአት መስራት ፈልገው ነው ወደዛ የገቡት ወይስ በምን ምክንያት ነው የሚሉትን መጠየቅ ያስፈልጋል። ለምንድን ነው? ምን አስገድዷቸው ነው እንደዛ ማደር የፈለጉት? በዛ መልኩ ገላቸውን ሽጠው ገንዘብ ማግኘት የፈለጉት ሱስ ነው? ምንድን ነው ያ? በምን ምክንያት ነው ወደዛ የገቡት የሚለውን እሱን ማወቅ ያስፈልጋል። ሁሉም ሰው ኃጢአት እየሰራ ያ ኃጢአት አይደለም እያልኳቸው አይደለም፣ ነገር ግን ሰዎች ወደ ኃጢአት የሚሄዱበት ምክንያት ምንድን ነው የሚለውን እሱን ማጥናት ያስፈልጋል። እና ማቴዎስ ቀራጭ የሆነበት ምክንያት ምንድን ነው? ይህ ቀረጥን የሚሰበስብ ግብርን የሚሰበስብ ስራ ውስጥ መግባት የፈለገበት ምክንያት ምንድን ነው? ከዛ እግዚአብሔር ሰዎችን ሲመርጥ ልባችን ውስጥም ገብቶም ፈትሾም
ጭምር ነው የሚመርጠው። ስለዚህ የማቴዎስን ልብ እግዚአብሔር ያውቃል። ጌታ አምላክ ነው ስለሚያውቀው በአወቀ እሱ ማቴዎስን መርጦታልና የተመረጠ ሲባል እንደሱ ማለት ነው እንጂ እንደዚህ ከሆነ ሌሎቹ ስላልተመረጡ አይፈረድባቸው ማለት ነው አይደለም። እሱ አይደለም ፍላጎትን ይመለከታል። እግዚአብሔርን የምንፈልግበት የምንናፍቅበት መጠን ማለት ነው። ሌላው ደግሞ በአይሁዳውያን ስርዓት አንዳንዶች አሁን በቀራጭነትም እየኖሩ ተማርከው ራሱ በሌላ ሀገር እየኖሩ ግን የሚያስቡት የጌታችን የመድኃኒታችን የኢየሱስ ክርስቶስን መምጣት ሱባኤ የሚቆጥሩ ሰዎች አሉ። የብሉይ ኪዳን ሰዎች ማለት ከምድረ እስራኤል ወጥተው ከኢየሩሳሌም ወጥተው ወደ ባቢሎን ወርደው በሌላ በባይድ ሀገር በባይድ ምድር ሆነው ግን የሚቆጥሩት ዘመን አለ። ክርስቶስ መቼ ነው የሚመጣው? መሲህ መቼ ነው የሚመጣው? ተሰቅሎ የሚያድነን መቼ ነው? ኢየሩሳሌምን ነጻ የሚያወጣት መቼ ነው? የሚያድነን መቼ? ትንሣኤ ሙታን የሚሰበከው መቼ ነው? እርሱ እኛን ከሲኦል የሚያወጣን ከፍዳ የሚያወጣን ከእግረ አጋንንት መጠቅጠቅ የሚያወጣን መቼ ነው ብለው የሚጠይቁ ሰዎች አሉ። ለሮማውያን እየሰሩ የሚጠብቁት ግን ክርስቶስን የሆኑ ሰዎች አሉ። ማቴዎስ እንደዛ አይነት ሰው ነው። በመቅረጫው ተቀምጦ የሚያስበው ግን ክርስቶስን ነው። የሚያስበው መሲሁን ነው። የሚያስበው መዳኑን ነው። የሚያስበው እንዲህ አይነት በጣም ብዙ ናቸው። ከዚህ በፊት በብዙ መልኩ እንዳነሳ ነው የኒቆዲሞስን ታሪክ ስናነሳ ለምሳሌ ኒቆዲሞስ ፈሪሳዊ ነው። ኒቆዲሞስ የአይሁድ አለቃ ነው። ነገር ግን ሌሊት እየሄደ ጌታችን መድኃኒታችን ኢየሱስ ክርስቶስን ይጠይቅ ነበር። ከጌታ ጋር ይገናኝ ነበር። ለምን? ይጠብቀው የነበረው ትልቅ ጉዳይ ስለነበረ ማነህ አንተ ብሎ ይጠይቅ የነበረው ለዚህ። እንዲህ አይነት ሰዎች አሉ። እንደነ ሉቃስ ያሉ ሰዎች ይህንን እርግጡን እስከሚያውቁ ድረስ የሚጠይቋቸው ጥያቄዎች ነበሩ። ማቴዎስ ከነዛ አንዱ ነው። ይህን ባወቀ ጌታችን መድኃኒታችን ኢየሱስ ክርስቶስ ከመቅረጫው ማቴዎስን መርጦታል። በመቅረጫው በኩል ማለፍ ግድ የሆነበትም ይሄ ነው። ለምሳሌ ዮሐንስ ወንጌል ምዕራፍ 4ን ስታነቡ ሳምራዊቷን ሴት የነበረችበትን ሁኔታ ስለሚያውቅ ጌታ እንዲህ ይላል ወንጌሉ፣ በሳምራውያን ሊያልፍ ግድ ሆነበት ይላል። ምን ሆነበት? ግድ ሆነበት። አና እንዲህ አይነት ሁኔታዎች አሉ። ግድም ይሆንበት። ለምን? ነፍስ አለች እዛ፣ ሚጠራት ነፍስ አለች። ለምሳሌ እናንተ የሆነ የምትጠይቁት ዘመድ ካለ ግድ ይሆናል። የሆነ ማህበራዊ ህይወት የምትሳተፉበት ከሆነ ለቅሶም ከሆነ ምንም ከሆነ ግድም ይሆንበት ጊዜ አለ። ስለዚህ ምን ታረጋላችሁ? ስራ አስፈቅዳችሁ ትመጣላችሁ። ከሌላ ቦታ ለመድረስ ተጣርፋችሁ ትመጣላችሁ። ግድም ይሆንበት ጊዜ አለ እና ጌታችን ያችንን ነፍስ ለመጥራት በሰማርያ ሊያልፍ ግድ ሆነበት ይላል። አሁን ደግሞ ማቴዎስን ለመጥራት በዚህ መቅረጫው በኩል በመቅረጫው ስፍራ በወደቡ እንዲያልፍ ግድ ሆነበት። እና ይህንን ባወቀ የሚመርጣቸው ሰዎች አሉ። ይህን ማወቅ ያስፈልጋል። የቀድሞ ስሙ የማቴዎስ ሌዊ ተብሎ ይጠራል። የቀድሞ ስሙ ማቴዎስ አይደለም፣ ሌዊ ነው። ማቴዎስ ብሎ የጠራው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ስማቸውን የቀየራቸው ከ12 ሐዋርያት ስማቸውን የቀየራቸው አሉ። ከነዛ ውስጥ አንዱ ማቴዎስ ነው። እና የቀድሞ ስሙ ሌዊ ይባል። ሌዊ ማለት ቀጥታ ትርጉሙ ምርጥ ማለት ነው፣ የተመረጠ ማለት ነው። ነገር ግን ጌታችን መድኃኒታችን ኢየሱስ ክርስቶስ የቀድሞውን የቀራጭነቱን ታሪክ ወደ ሐዋርያነት እንደቀየረው ሲያጠይቅ የቀድሞ ስሙን ትቶ ማቴዎስ ብሎ ጠርቶታል። በጣም ደግሞ የሚገርማችሁ ማቴዎስ ራሱ ሲጽፍ የቀድሞ ስሙን አልጻፈም። ማቴዎስ የሚለውን ስም ነው የጻፈው። ሌዊ የሚለውን አልተጠቀመም። ሌዊ የሚለውን ያጋለጠበት አውቄ ነው ይህን ቃል የተጠቀምኩት። ሌዊ የሚለውን ያጋለጠበት ወንጌላዊ ቅዱስ ማርቆስ ነው። ስሙ ሌዊ ነበር የቀድሞ ስሙ፣ በኋላ ነው ማቴዎስ የተባለው ብሎ የማርቆስ ወንጌል ምዕራፍ 2 ቁጥር 14 ላይ የእልፍዮስ ልጅ ሌዊ ብሎ ይጠራዋል። ለምንድን ነው ማቴዎስ የቀድሞ ስሙን ያልተጠቀመበት ምክንያት ቢባል የቅዱሳን ብዙ ጊዜ የቀድሞ ታሪካቸውን እሱን ማንሳት አይፈልጉም። በኋላ የመጡበትን የተመለሱበትን የበቁበትን ቅድስና ያገኙበትን በረከት የተካፈሉበትን እሱን ሕይወት ነው የሚፈልጉት። ለምሳሌ ሐዋርያው ቅዱስ ጳውሎስ አሁን የቀድሞ ስሙ ሳውል ነበር። ጳውሎስ የሚለው በኋላ የወጣለት ስም ነው እና ቅዱስ ጳውሎስ ሳውል የሚለውን ስም ትቶ በብዛት ጳውሎስ የሚለውን ስም ይጠቀማል። ሳውል የአሳዳጅነት ስም ነው። ሳውል ክርስቲያኖችን የገደለበት ስም ነው። ሳውል ክርስቶስን ያሰቀለበት ስም ነው። ሳውል እስጢፋኖስን በድንጋይ ያስደበደበበት ስም ነው። ሳውል የሚለው ሽፍታ የነበረበት ስም ነው። ያልተረዳበት ዘመን ነበር ሳውል የሚለው። ይህን ማንነቱን ቅዱስ ጳውሎስ ይጸየፈዋል። የሆነ ጊዜ አለ የሆነ ወጣትነታችን ከፍ እያልን ስንመጣ የወጣትነታችንን ዘመን እንጠላዋለን። ያኔ ስህተት የሰራሁበት፣ ያኔ እንትናን የተከተልኩበት፣ ያኔ የገሌን ምክር የሰማሁበት፣ ያኔ ገንዘብ ያባከንኩበት፣ ያኔ ትምህርት የመማር ፍላጎቴን ያጣሁበት፣ ያ ዘመን ብለን የምንረግምበት ጊዜ አለ። እግዚአብሔር ጊዜን ከመርገም ሁላችንንም ይጠብቀን። ጊዜያችንን በአግባቡ እንድንጠቀም እርሱ ይርዳል። በተለይ ወጣቶች ማለት እንዲህ አይነት ጊዜዎች የሚጸጸት ጊዜ አለ።
ቅዱስ ጳውሎስ ያ ጊዜ ክርስቲያኖችን ያሳደደበት ጊዜ ደብዳቤ ተቀብሎ እየተከተለ ያፈላለገ ያሳስርበት ያስገርፍበት ያስደበደበበት የነበረበት ጊዜ ሌላው ቀርቶ ቅዱስ እስጢፋኖስን ያስገደለበት ኃጢያት የሚማር አይደለም እግዚአብሔር ቸር ስለሆነ ማሃሪ ስለሆነ እንጂ የጀግኖቹ ሰዎች ልብስ እየተበቀ ማን ነው የሚነካው ብሎ ቅዱስ ጳውሎስ ጉልበተኛ ነው አካሉም ፊዚካሊም ደህና ነው ይባላል እና ያን ልብስ እየተበቀ ማን ነው የሚነካው በሉት ያለ ቅዱስ እስጢፋኖስ ላይው ላይ ድንጋይ እየተከመረበት ቆሞ ሲያየ የነበረው ሳውል ነው ጳውሎስ ከመባሉ በፊት ይሄን ታሪክ ቅዱስ ጳውሎስ ይጠላዋል ወንድሙን ያስገደለው እንዴት ይቆጫል አንዳንድ ጊዜ ወንድሞቻችን የገደልንበት ይሄ ጦርነት ምናምን የሚባለው ካለፈ በኋላ ትውልድ ካሳጣ በኋላ ሰው ካሳጣ በኋላ ደም ከፈሰሰ በኋላ ጊዜው ካለፈ በኋላ እንዴት ይቆጫል እንዴት ያሳዝናል መመለስ አይቻል የሞተውን ሰው መመለስ አይቻል የታጣውን ንብረት መመለስ አይቻል የታጣውን የስነ ልቡና ከፍታ እሱ ከወረደ በኋላ እሱን መመለስ አይቻል የተቃጠለ ቤተክርስቲያን መመለስ አይቻል የታረዱ ካህናትን መመለስ አይቻል አይቀየር ታሪክ ጥቁር ሆኖ በግዴታ ተጽፎ ይቀመጣል ለትውልድ ሲተላለፍ ያሳፍራል መመለስ አይ እንዲህ አይነት ዘመናት አሉ እና ቅዱሳን ያንን ጊዜያቸውን ይጠሉታል እና እንዲህ እንዳይቆጨን እኛም ያለንበትን ጊዜ እድል መጠቀም መቻል መመለስ መቻል ንስሐ መግባት መቻል ወደ እግዚአብሔር መምጣት መቻል ከእግዚአብሔር ጋር ማውራት መቻል ራሳችን የራሳችንን ታሪክ የራሳችንን የንስሐ እጣ ፈንታ መጻፍ መቻል በራሳችን እጅ በራሳችን እድል መወሰን መቻል እንደሱ ያስፈልጋል አምላካችን ሁላችንም በመልካም ነገር እንድንኖር የሱ ቅዱስ ፈቃድ ይሆንልን እና ቅዱስ ማቴዎስ ይሄ ሌዊ የሚለውን ስሙን አይወደም ያንን ታሪኩን ይጠላዋል አይፈልገው በዚህ ምክንያት እዚህ ላይ ሲጽፍ ማቴዎስ የሚለውን አሁን በእኛ ጊዜ ተመልክታችሁ ከሆነ ብዙ ሰው ክርስትና ስሙን ያጠፋዋል ትክክለኛ ስም መሆን ያለበት ክርስትና ስም እውነት ለመናገር የወለተ ማርያም ወልደ ማርያም ወልደ ሰንበት ወልደ ስላሴ ገብረ ስላሴ ሚሉ ስሞች ትክክለኛ መሆን ያለበት እሱ በጣም ብዙ ሰው ግን የዓለም ስሙን አይረሳም የክርስትና ስሙን እንደውም ያፍራል አንዳንዱ የክርስትና ስሙን ዝም ብሎ ፈጥሮ የሚናገር ማለት ረስቸዋለሁ ማለት ሲያፍር ማለት ነው ግን ትክክለኛው እኛ በእግዚአብሔር ምንታወቀው በክርስትና ስማችን ወልደ ማርያም ገብረ ስላሴ ወልደ ስላሴ በሚለው ስም ነው ሰማይ ላይ የሚጻፈው የህይወት መጽሐፍ ላይ የሚጻፈው ስማችን ይሄኛው ነው ልጅነት ያገኘንበት በእግዚአብሔር የታወቅንበት የእግዚአብሔር ልጅ የተባልንበት ስም እሱ ነው እሱን በደንብ ማወቅ መረዳት ያስፈልጋልና እንደውም ዶክመንት ላይ መቀመጥ ያለበት ይሄኛው ስም ነበር ትክክለኛው ስም ገብረ ስላሴ ወልደ ስላሴ የሚለው እና ማቴዎስ ይሄንን አርአያ ለመሆንም ጭምር ነው ማቴዎስ የክርስትና ስሙ ነው ማቴዎስ ከክርስቶስ ጋር የተገናኘበት የተጣበቀበት ስሙ ነው ስለዚህ ማቴዎስ ይህንን ስም ይፈልገዋልና ታሪኩን ሲጽፍ ማቴዎስ ሚለውን የተጠቀመበት ምክንያት ሌዊ ሚለውን በጭራሽ አልጠራው ማቴዎስ ማለት ነው። ስለዚህ መቅረጫ ሚለው ግብር የሚሰበሰብበት ቦታ ነው ቀራጭ ማለት ግብር ሰብሳቢ ነው ማቴዎስ በዚህ ይተዳደር ነበር ማቴዎስ ሚለው ስም ህሩይ መጸባህን ከቀራጮች የተመረጠ ማለት የቀድሞ ስሙ ሌዊ ነበር ሌዊ ማለት ምርጥ የተመረጠ ማለትም ነው ቅዱስ ማቴዎስ የቀድሞ ስሙን ትቶ ያሁኑን የጻፈበት ምክንያት የክርስትና ስሙን ተጠቅሟን የተጠራበትን ቅድስና ያለበትን ወንጌል የጻፈበትን ሐዋርያ የሆነበትን ስጋውን ደሙን የተቀበለበትን በአጠቃላይ ከእግዚአብሔር ጋር የሆነበትን ስሙን መርጧልና ይሄም ያሳየን እኛም ይሄኛውን ስማችንን እንድንጠቀም እንድንወድ የሚያደርግ ነው ወንጌሉን የጻፈው ወንጌላዊ ቅዱስ ማቴዎስ ይህንን ወንጌል የጻፈው እሱ ነው የጻፈው በ41 እና በ42 ዓመተ ምህረት እንደሆነ ነው የሚገመተው በትክክል ለማስቀመጥ ይከብዳል በተርጉማኑ ጌታ ባረገ በ8 ዓመት ወይም በ9 ዓመት ብሎ ያስቀምጡታል በ8 ዓመት ቢሉ ሲያልቅ በ9 ዓመት ቢሉ ደግሞ ሲጀመር ብሎ ያስቀምጣሉ ጌታ ያረገው በ33 ዓመተ ምህረት ነው ስለዚህ በ33 ላይ 8ን ስትደምሩ 41 ይመጣል ማለት ነው 9ን ምደምሩበት ደግሞ 42 ይመጣል ማለት ነው ስለዚህ ይሄ ወንጌል የማቴዎስ ወንጌል የተጻፈው በ41 ወይም በ42 ዓመተ ምህረት በ41 መጨረሻ በ42 ዓመተ ምህረት መጀመሪያ ነው ማለት ነው የማቴዎስ ወንጌል የተጻፈው የጻፈበት አገር ወንጌላዊ ቅዱስ ማቴዎስ ይህን ወንጌል የጻፈበት አገር ፍልስጤም በሚባል አገር ነው ህንድ እንደጨረሰው አንዳንድ ሊቃውንት ይናገራሉ የጻፈበት ቋንቋ ዕብራይስጥ ቋንቋ ነው የአዲስ ኪዳን መጽሐፍት ላይ በዕብራይስጥ ቋንቋ የተጻፉት የማቴዎስ ወንጌልና የቅዱስ ጳውሎስ መልእክት ለዕብራውያን የጻፈው መልእክት እነዚህ ሁለቱ ብቻ ናቸው በዕብራይስጥ የተጻፉት ሌሎቹ በግሪክ ቋንቋ የተጻፉ ናቸው ይሄ ደግሞ የሆነበት ምክንያት በወቅቱ በዘመኑ በጣም ግሪክኛ ቋንቋ ተስፋፍቶ ስለነበረ ክርስትና የግሪክኛ ቋንቋን ተጠቅሞ እንዲስፋፋ ለማድረግ ይህንን
ጌታችን መድኃኒታችን ኢየሱስ ክርስቶስ በነገራቸው መሰረት ቋንቋን በከተገለጠላቸው መሰረት የተጻፈው በኋላ ወደ ከብራይስት ወደ ግሪክኛ ተተርጉማል። እነዚህ ሁለቱ ግን የቅዱስ ጳውሎስ መልእክት የዕብራውያን መልእክትና ይሄኛው ወንጌል የተጻፈው በዕብራይስት ቋንቋ እንደሆነ ይናገራሉ። ሐዋርያው ማቴዎስ ቁጥሩ ከ12 ሐዋርያት አንዱ ነው። ጥቅምት 12 ቀን ረፍቱ ነው። በሰማይትነት አርፋን ብስባራ ተብላ በመተጠራ ቦታ አንገቱ በሰይፍ ተቀልቶ ጥቅምት 12 ቀን ያረፈበት ነው። በአሉ በዚሁ ቀን ቤተክርስቲያናችን አስባው ተውላለች። በረከቱ አማላጅነቱ ጸሎቱ በሁላችንም ላይ ይደርብን። ማቴዎስ ማለት ይሄ ነው። እንግዲህ አሁን ማእድ ወደሚለው እንምጣ። ማቴዎስ ቀጥታ ተከተለ ካለው በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስን ወደ ቤቱ ይዞት ሄደና ደግሶ አበላ። ሁሉንም ጋበዘ። ጌታችንንም ጋበዘው። ጓደኞቹም መጡ። ቅድም ያልናቸው ኃጢአተኞች ተብለው የተጠሩ ሰዎችም እነሱም መጡ። ማዕዱን ተካፈሉና ምንድነው ማዕድ የሚለውን እነዚህ ነገሮች የተወሰኑ ነጥቦች እናስቀምጥ። የመጀመሪያው ማዕዱ ትእምርተ ምናኔ ነው። የምናኔ ምልክት ነው። የምን ምልክት ነው? የምን ምልክት? የምናኔ ምልክት ነው። በቃ ለመልቀቅ ሀገሩን፣ ወገኑን፣ ሀብቱን፣ ንብረቱን፣ ቤቱን ትቶ ለመውጣት የመጨረሻውን ግብዣ የሚያደርግበት ነው። ትእምርተ ምናኔ ተብሎ ይጠራል። የምናኔ ምልክት ማለት ነው። እና ቤቴን ይልኝ፣ አብረኸኝ ብላ፣ አብረኸኝ ጠጣ፣ ማዕዴን ባርክልኝና ከዛ በኋላ ተከትዬ እመጣለሁ ብሎ ከቤተሰቡ ጋር ጌታችን መድኃኒታችን ኢየሱስ ክርስቶስን የተሰናበተበት ነው ማለት ነው። ስለዚህ ይሄ ትእምርተ ምናኔ የምናኔ ምልክት ተብሎ ይጠራል። ሌላው ደግሞ ከዛ በፊት የነበረ ታሪክ አለ። አንደኛ ነገስት ምዕራፍ 19 ቁጥር 19 ላይ ስትመለከቱ አንደኛ ነገስት ምዕራፍ 19 ቁጥር 19 ላይ ነብዩ ኤልያስ ኤልሳዕን ሲጠራው ጥንድ በሬ ያሳረሰ በጣም ትልቅ ርሻ ላይ 12 ጥንድ በሬ ያሳረሰ። 12 ጥንድ በሬ ማለት 24 በሬ ማለት ነው። 24 በሬ አብርቶ አስጠምዶ ያሳርሳልና በዛ ጊዜ ኤልያስ መጥቶ መጎናጸፊያውን ላከለት። መጎናጸፊያውን ሲወረውርለት ና ተከተለኝ ሲለው ቆይ ጌታዬ፣ እንደሱማ ካልከኝ ወደ ቤቴ ሂጄ ከቤቴ ወገኖችን ተሰናብቼ ቤቴን ተሰናብቼ ንብረቴን ትቼ ልውጣ ይለዋል። እና ኤልሳ እሺ ምንም ችግር የለውም ውጣ ይለዋል። ወደ ቤቱ ይሄዳል። ጠምዷቸው የነበሩትን አንዱን ጥንድ በሬዎች ማለት ነው፣ ሁለት በሬዎችን ማለት ነው፣ እነሱን አርዷቸው ነዳያንን ጠርቶ ቤተሰቡን ጠርቶ ወገኖቹን ጠርቶ ጎረቤቶቹን ጠርቶ እነሱን ጋብዟቸው በሬውን አብልቷቸው ቀቅሎ ከዛ በኋላ ወጣ ኤልያስን ተከተለ። እድሜ ዘመኑን ኤልሳ ወደ ቤቱ አልተመለሰም፣ ኤልያስን እያገለገለ ኖረ። ኤልያስ ሲያርግ ደግሞ የኤልያስን መጎናጸፊያ ተቀብሎ በኤልያስ ቦታ ትንቢት እየተናገረ እግዚአብሔርን እያገለገለ ኖረ። ኤልሳ ከሞተም በኋላ አጽሙ ሙታንን አስነስቷል። ኤልሳ ማለት ይሄ ነው። በዚህ ምክንያት እግዚአብሔርን የተከተለ ልቡ የቆረጠ ከቤቱ ከንብረቱ የተለየ እንደሆነ ሁሉ ኤልሳ ወንጌላዊ ቅዱስ ማቴዎስም ማዕዱን አድርጎ ጌታን እስከ መጨረሻው እንደሚከተለው ለማጠየቅ ጌታን ወደ ቤቱ ጠርቶ ግብዣ አደረገለት። በኤልሳ ልማድ ማለት ነው። የመጀመሪያው የምናኔ ምልክት ነው። ሁለተኛ ልማድ አበውን ለመጠበቅ የአባቶችን ልማድ የነ ኤልሳን ልማድ ለመጠበቅ አንደኛ ነገስት ምዕራፍ 19 ቁጥር 19 ላይ ቤታችሁ ስትገቡ ተመልከቱ። ምስጢሩ ደግሞ ማዕድ ምንድን ነው ሲባል ማዕድ የወንጌል ምሳሌ ነው። የወንጌል ምሳሌ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስን ጋብዞ ቀራጮቹ መጥተው ጓደኞቹ ሌሎች ኃጢአተኞቹ መጥተው ማዕዱን መሳተፋቸው ወንጌላዊው ቅዱስ ማቴዎስ ወደፊት ወንጌልን ጽፎ ለኃጢአተኞች እንደሚያበረክት ያሳያል። በትምህርቱ በቃል አስተምሮ በቃል ያስተማረውን ደግሞ በወረቀት በጽሑፍ ቀይሮ ወንጌል ጽፎ ለዓለም በሙሉ እንደሚያበረክት እያንዳንዱ ቀራጭ ኃጢአተኛ ጉበኛ የነበረው ኃጢአተኛ የነበረው ሰው በንስሐ የሚመለስበትን ማዕደ ወንጌል እንደሚጽፍ ያሳያል። እጣፋንታውን ነው ማቴዎስ ሳያውቀው እጣፋንታውን ነው ያሳየው። ክርስቶስ በዚህ ማዕድ መገኘቱ ደግሞ በዚህ ወንጌል ነገረ ክርስቶስ የተሰበከበት ክርስቶስ ያለበት እርሱ የተገለጠበት መሆኑን ብስራቱ የተነገረበት መሆኑን ያሳያል። ስለዚህ ማዕዱ ወደፊት ያለውን ወንጌል ትምህርቱን ቃለ እግዚአብሔርን የሚያሳይ መሆኑን ህይወቱን የሚያሳይ መሆኑ ነው ማዕድ የወንጌል ምሳሌ። ሁለተኛው ወንጌል የንስሐ ምሳሌ ነው። በዚህ ወንጌል ወደፊት እንመለከተዋለን ወንጌላዊ ቅዱስ ማቴዎስ ንስሐን በስፋት ሰብኮበታል። እንዲያውም የማቴዎስ ወንጌል ምዕራፍ 3 ከቁጥር 1 ጀምሮ ስትመለከቱ ቅዱስ ዮሐንስ መጥምቅ መንግሥተ ሰማያት ቀርባለችና ምን አድርጉ ነው የሚለው። ንስሐ ግቡ የሚለውን ቃል ወንጌላዊ ቅዱስ ማቴዎስ ጽፎታል።
የዮሐንስ መጥምቅን ቃል ብቻ ሳይሆን የማቴዎስ ወንጌል ምዕራፍ 4 ቁጥር 17 ላይ ጌታችን ለመጀመሪያ ጊዜ ሲያስተምር አሁንም መንግስተ ሰማያት ቀርባለችና ምን አድርጉ ነው ያለው? ንስሐ ግቡ የሚለውን ቃል ነው ጌታ ያስተማረው የመጀመሪያ ትምህርት። ይህንንም ወንጌላዊ ቅዱስ ማቴዎስ ጽፎታል። ንስሐ ምን እንደሆነ ለምን እንደሚያስፈልግ የንስሐን ምስጢር በጥልቀት የጻፈ ቅዱስ ወንጌላዊ ነው። ስለዚህ ወንጌላዊ ቅዱስ ማቴዎስ ማዕድ የጋበዘው ለንስሐ የጋበዘ ነው። ቀራጮች ተገኝተዋል፣ ኃጢአተኞች ተገኝተዋል በማዕዱ ማለት ነው። ለንስሐ ንስሐ የሚያስፈልጋቸው ለኃጢአተኞችና ለቀራጮች መሆኑን ያጠየቀበት ያሳየበት ነው። ስለዚህ ማዕዱ መጀመሪያ ወንጌልን ቀጥሎ ንስሐ ነው። ሶስተኛ ደግሞ ማዕዱ ስጋው ደሙን ያሳያል። ማዕዱ ምንን ያሳያል? ስጋው ደሙን ያሳያል። የመጀመሪያው ማዕዱ ወንጌልን ያሳያል፣ ሁለተኛው ማዕዱ ንስሐን ያሳያል፣ ሶስተኛ ደግሞ ስጋው ደሙን ያሳያል። ምን ማለት ነው? በሌላ አባባል ማዕድ መጀመሪያ መማርን ያሳያል። ይሄን ያሳያል ማለት እናንተ አሁን ያለንበትን ሁኔታ ያሳያል። ይሄ ማዕድ ነው። የእግዚአብሔር ቃል እየተከፈለ እየተሰጠ ያለበት ማዕድ ተዘርግቶበታል። ለዚህ ነው ሁላችንም ጸጥ ብለን ምንካፈለው። ለዚህ ነው ማናችንም ይሄን ማዕድ ላለማቋረጥ እየታገልን ከእግዚአብሔር ጋር ሆነን ይሄንን ምን ሰማው። ለዚህ ነው በሐሳብ እንኳን ላለማቋረጥ ማለት ነው፣ እንኳን በእግር ማቋረጥ፣ እንኳን አልፎ መሄድ፣ በዚህ እንኳን መጠቅጠቅ፣ የእግዚአብሔርን ቃል መጠቅጠቅ ይቅርና ባለንበት ቦታ ሆነን በሐሳብ እንኳን እንዳይቋረጥ የእግዚአብሔርን ቃል አክብረን ተቀምጠናል። ማዕድ ነው የእግዚአብሔር ቃል። ስለዚህ ወንጌል ምን ለውሱ ነው መማር ምን ለውሱ ነው። ሁለተኛው በዚህ ትምህርት ተለውጦ ንስሐ መግባት ነው። ሁለተኛው ማዕድ የሚባለው ማለት ነው። ሶስተኛው ንስሐ ገብቶ ዝም ማለት ብቻ ሳይሆን ቅዱስ ሥጋውና ክቡር ደሙን መቀበል ማለት ነው። ይሄ ደግሞ ለነማን ነው የሚያስፈልጋቸው? ለቀራጮች። ለነማን ነው የሚያስፈልጋቸው? ለኃጢአተኞች። ምን ማለት ነው ለኃጢአተኞች ማለት? እኛ ኃጢአተኛ ነን አይደለንም የሚል ጥያቄ ሊነሳ ይችላል። ለኃጢአተኞች ማለት ኃጢአተኞች ነን ብለው ራሳቸውን በኃጢአተኝነት ለሚፈርጁ ማለት ነው። ማናችንም እንዲህ መፈረጅ አለብን? ቅዱሳንም የበቁ ሆነው እንኳን ራሳቸውን ኃጢአተኛ አድርገው ነው የሚያስቡት። እያንዳንዱ ነገር እያንዳንዱ እንከን ኃጢአት አድርገው ይቆጥሩታል። ለምን? ፍጹምነት የሚባለው ነገር ስለሌለ በሰው ልጅ ማለት ነው። ስለዚህ እሱን ማሰብ ሁልጊዜ የሚቋረጥ ጉዳይ መሆን የለበትም እና ለኃጢአተኞች ነው የሚያስፈልገው። ወንጌላዊ ቅዱስ ማቴዎስ ወደ ማዕድ የጋበዘው ይህንን ነው። የማቴዎስ ወንጌል ምዕራፍ 26 ከቁጥር 26 ጀምሮ ስትመለከቱ ይህን ታገኙታላችሁ። ጌታ በማዕድ ተቀምጦ ለስርየት የሚሆነውን ለይቅርታ የሚሆነውን ደም ነው አዲሱ ኪዳን ብሎ ሲሰጥ ቅዱስ ማቴዎስ ይጽፋል። ያን ማዕድ እንደሚሰጥ እንደሚያካፍል እንደሚጽፍ እንደሚያስተምር ለማሳየት እንደሚያቆርብ ለማሳየት ወንጌላዊ ቅዱስ ማቴዎስ ማዕድ ሰርቶ ጌታችን መድኃኒታችን ኢየሱስ ክርስቶስን እንዲሁም ቀራጮቹን ጋብዟቸዋል ማለት ነው። ስለዚህ ማዕድ የወንጌል ማዕድ የንስሐ ማዕድ የሥጋው ደግሞ ምሳሌ ነው። ጌታችን በማዕዱ ተገኝቶ መባረኩ ደግሞ ጌታችን ንስሐ ውስጥ አለ። ንስሐ ውስጥ አለ ማለት ነው። ምን ማለት ነው? ንስሐ ስንገባ እሱን እናገኘዋለን ማለታችን ነው። ስንማር እሱን እናገኘዋለን ማለት ነው። ወንጌል ውስጥ እሱ አለ። ሥጋው ደግሞ የእሱ ሥጋና ደም ነው። ስለዚህ በእነዚህ ሁሉ አለ ማለት ነው። በእነዚህ ሁሉ አለ፣ ማዕዱ ላይ አለ። ማዕዱ ላይ መገኘት ማለት ይህንን የሚያሳይ ነው። ሳምንት እንደገለጥኩት በዚህ ሰዓት ጌታችን መድኃኒታችን ኢየሱስ ክርስቶስ ከሁላችንም ጋር አብሮ አለ። እንዲባርከን የእሱ ቅዱስ ፈቃድ ይሆንልን። ይህንን የሚያሳይ ነው። ማዕድ ብለን የምንጠራው እሱ ነው። ሌላው የቀራጮችና የኃጢአተኞች በማዕዱ መሳተፍ የሚለውን አሁን በቁሙ እንየው። በጣም አገላለጹ ይከብዳል። አሁን ቀራጮችና ኃጢአተኞች ነው የሚለው። ኃጢአተኞች ብሎ ለምንድን ነው መጥራት የፈለገው? በነገራችን ላይ በቀጥታ ኃጢአተኞች የሚለው ትርጉም ቀራጮችን የሚመለከት ብቻ ሳይሆን ተለይቷል። ያው የቀራጮችና ኃጢአተኞች ብሎ ተቀመጠው፣ ቀራጮችም ኃጢአተኞች ናቸው በወቅቱ ይፈረጁ የነበሩት። ግን ዋናው ኃጢአተኞች ብሎ የጠራው በወቅቱ የነበሩ ለመጥራት ስሙን ፈርቼ ነው፣ የቡና ቤት ሴቶች እንደሚባል እነሱ ናቸው ኃጢአተኞች ተብሎ የተጠሩት እነሱ ናቸው። በዋናነት እነሱ እነዛ ሴቶች ከነ ማቴዎስ ጋር ከቀራጮቹ ጋር ይኖሩ የነበሩ ሴቶች ከሮማውያን ወታደሮች ጋር ይተኙ የነበሩ ሴቶች ናቸው። ኃጢአተኞች የተባሉት እነሱ ናቸው። የሉቃስ ወንጌል ምዕራፍ 7 ቁጥር 36 ላይ ስትመለከቱ በዝሙት ትተዳደር የነበረችዋን ሴት በቀጥታ ስሟን እንኳን ሳይጠራ ኃጢአተኛ ብሎ ነው የሚጠራት። ኃጢአተኛ ሴት መታ እግሩን ስትዳስሰው ፈሪሳውያን እንዴት ይቺ ሴት ኃጢአተኛ ሆና እግሩን ስትነካው እንዴት ዝም ይላል? በቃ የነሱ የመጨረሻው ኃጢአት እሱ ነው። ኃጢአት አይደለም እያልኳቸው አይደለም፣ ቅድም ግን እንደነገርኳቸው ነው ምክንያቱም እነሱ የሚረዱበት። ለእነሱ መግደል አይደለም ኃጢአት፣ ይሄ በጣም ከላይ ከላይ ያለውን ኃጢአት። አሁን አንዳንድ ሰው መግደል ቀላል ይመስለዋል። የሆነ ሀብትን የሆነ ንብረትን ለማግኘት ብሎ ሁለት ሶስት ሰው ደፍቶ በገንዘብ ኃይል በንብረት ኃይል ሳይታሰር ችግሩ ወንጀሉ ሳይጋለጥበት የቀረ ሰው
ምናልባት በዝሙት የምትተዳደርን ሴት አንቺ ልክስክስ ብሎ ሊሳደብ ይችላል ይሆናል ግን የማን ኃጢያት ሊበልጥ ይችላል እግዚአብሔር ቢመዝናቸው ሁለቱን ቢያስቀምጣቸው ማን ነው ኃጢያተኛው ማን ነው ወንጀለኛው እቺ ሴት በምን ምክንያት እዛ ገባች የሚለውን እግዚአብሔር ይመዝናል በቃ ትልቁ ችግር ይሄ ነው ይሄ መፍረድ የሚባለው ነገር ራሳችንን ንጹህ እናደርግና ሌላኛው ሰው ላይ ወስደን ይሄ እኮ የመጨረሻው ኃጢያት ነው ብለን ምናስቀምጣቸው ትልልቅ ነገሮች አሉ አይሁዳውያን ያስቀመጡት ማርክ የመጨረሻው ኃጢያተኞች የሚባሉት በዝሙት ይተዳደሩ የነበሩ ሴቶች ናቸው አይነኳቸው አብራቸው አይበሉም አብራቸው አይጠጡም እንዲነኳቸው አይፈልጉም ልብስ እንዲለዋወጡ አይፈልጉም ስለዚህ አይሁዳውያን በዚህ ዙሪያ እጅግ በጣም ከባድ እንት ላይ ናቸው የተቀመጡት ኃጢያተኞች ብሎ ይጠሯቸዋል ማቴዎስም በነሱ አጠራር ኃጢያተኞች ብሎ ጠርቷቸዋል ይሄ ኃጢያት የሚለው በሁለት የሚከፈል ነው የመጀመሪያው ነገር ምንድነው ከማያምኑ ሰዎች ጋር መተኛታቸው የሮማውያን ወታደሮች ያልተገረዙ ናቸው ከአይዛ ወገን ናቸው ያመኑ አይደሉም ኦሪትን አያውቋትም የእግዚአብሔርን ስም አይጠሩም ወደ ቤተ መቅደስ አይሄዱም ጣዖት አምላኪዎች ናቸው የፈለጉትን ይበላሉ የፈለጉትን ይጠጣሉ ስለዚህ ኢአማንያ ናቸው በወቅቱ እነሱ ኦሪት አላቸው ህግ አላቸው ወደ መቅደስ ይሄዳሉ የእግዚአብሔርን ስም ይጠራሉ የተገረዙ ናቸው ልዩነት አላቸው እንዴት ከማያምኑ ሰዎች ጋር ይተኛሉ ብለው የራሳቸውን ሴቶች በትልቅ ኃጢያትነት ይፈርጇቸዋል በእርግጥም ኃጢያት ነው ግን የነሱ አመለካከት ትክክል አልነበረም የተቀበሉበት መንገድ ሁለተኛው ኃጢያት የሚባለው ሲጀመር በዝሙት መተዳደር ይሄ ከባል ውጪ መሆን ከሌላ ከተለያዩ ሰዎች ጋር መተኛት ሁለተኛው ኃጢያት ነው ይተዘሙ የሚለውን ያትሰስን የሚለውን አታመንዝር የሚለውን እሱን ህግ ተላልፈዋል በእነዚህ በሁለቱ ምክንያቶች ኃጢያተኞች ተብለው ይጠራሉ አሁን እንግዲህ አስቡት ክርስቶስ ከነዚህ ጋር ነው የተቀመጠው ይሄንን ጌታችን መድኃኒታችን ኢየሱስ ክርስቶስ ምንድነው ብሎ የገለጠላቸው ጤነኞች ባለ መድኃኒት ያስፈልጋቸውም ባለ መድኃኒት የሚያስፈልጋቸው በሽተኞች ናቸው ነው ምኖች ናቸው በሽተኞች ናቸው ባለ መድኃኒት አሁን ይሄን ዝም ብላችሁ እንደቀላል እንዳታዩት በሽተኛ ባለ መድኃኒት ያስፈልጋውን ሲባል ባለ መድኃኒት ወደ በሽተኛ ሲቀርብ በወቅቱ ያለውን ሁኔታ እንግለጠው በወቅቱ ያለው በሽተኛን የሚያክመው ሰው ምንድነው የሚያደርገው ለምሳሌ ቁስለኛ ከሆነ ማፍረጥ ይኖርበታል ቁስሉን ይሄ የሚፈሰውን ፈሳሹን መግሉን እሱን ማየት አለበት ሽታ አለው ክርፋት አለው እሱን እንዳሁኑ አይደለም ያሁኑ ሐኪሞች ማስክ ያደርጋሉ ምናልባት በአይናቸው ብቻ ነው እንጂ ሌላው ነገር ጓንት ያደርጋሉ በተቻለ መጠን ከበሽተኛው ጋራ ያላቸው ንክኪ በ90 ምናምን ፐርሰንት ይቀንሱታል 99ም ባሉት ወይ 100%ም ባሉት በዛ ሪስኩን ለመቀነስ ይሞክራሉ በዛ ዘመን ጓንት የሚባል ነገር አይታወቅም በዛ ዘመን ማስክ የሚባል ነገር አይታወቅም የበሽተኛውን በሽታ ሽታ መካፈል ግዴታ ነው ባለ መድኃኒተኛ መሆን ወጌሻ መሆን ባለ መድኃኒተኛ መሆን የበሽታውን መጽሐፍ አለ ቁስሉን አይቶ መጽሐፍ አብሮ መሰቃየት አለ ክርስቶስ መጥቶ ኃጢያት አልሰራም የኃጢያተኞችን የኃጢያታቸውን ሽታ ግን ተካፍሎታል ልክ የሆነ ቦታ ስታልፉ የሆነ ቆሻሻ ሲሸታችሁ እናንተ አይደላችሁም የደፋችሁት ያንን ቆሻሻ ነገር ግን ሽታውን እየተካፈላችሁ መሄድ ግድ ይሆንባችኋል ያ ማለት ነው ክርስቶስ ከኃጢያተኞች ጋር መቀመጥ ማለት ይህንን የሚያሳይ እኛ የምንጸየፋቸው ሰዎች አሉ በእውነት አብረውን እንዳይሄዱ የምንፈልጋቸው ሰዎች አሉ ማንም ሰው በቡና ቤት የምትተዳደር በዝሙት የምትተዳደር ሴት እህቱ እንድትሆን አይፈልግም ጓደኛው እንድትሆን አይፈልግም አብሮ መሄድ አይፈልግም ካወቃት አብሮ መቀመጥ አይፈልግም በጣም ብዙ የሚጸየፈው ክብሩን ስለሚፈልገው ነው ክርስቶስ በዚህ ደረጃ አይሁዳውያን የመጨረሻውን ስም የረከሰ ብለው ኃጢያተኞች ብለው ከጠሯቸው ሰዎች ጋራ እጁን ሰዶ አብሮ ምግብ በልቷል ቁራሽ ቀምሷል እና ይሄ የሚያሳየው ክርስቶስ እስከምን ድረስ እንደወረደ የሚያሳይ ነው እስከምን ድረስ ከኃጢያታችን ጋር ሳይተባበር ኃጢያታችንን ሳይሰራ እኛን ግን እንዳልጠላን ሚያሳይ ነው እና ይሄ በማዕዱ መሳተፍ ሚያሳየው ይሄን አብራቸው የተቀመጡ በነገራችን ላይ እነዚህ ሰዎች በየጊዜው ክርስቶስን እየተከተሉ እየመጡ ከ120ም ጭምር የተቆጠሩ አሉ በኋላም ደግሞ ሰማይታት እየሆኑ የሞቱ አሉ ታሪካቸውን ወደፊት እንመለከተዋለን ማለት ነው በአዲስ ኪዳን መጨረሻ እንግዲህ እግዚአብሔር ሁላችንም ለዛ ያድርሰንና ስለዚህ እነዚህ ሰዎች ኃጢያተኞች ተብለው ይጠራሉ ኃጢያተኞች የሚላቸው በሌላ መልኩ ቅድም እንዳልኳችሁ ቀራጮቹም በጉቦ የተዘፈቁ ስለሆኑ ኃጢያተኞችም ተብለው ይጠራሉ በማዕዱ መሳተፋቸው በአጠቃላይ ክርስቶስ የጠራው ማቴዎስን ብቻ አይደለም ማንን ብቻ አይደለም ما
ባቲዮስን ብቻ አይደለም ለምሳሌኛ እናንተን ብቻ አይደለም የጠራ ነው ይሄ የዚህ ጉባኤ ጥሪ እናንተን ብቻ አይደለም ሌሎችም የተጠሩ አሉ ግን ያ የተጠሩ ብዙዎች የተመረጡ ደግሞ ምኖች ናቸው እንላለን ጥቂቶች ናቸው እንላለንና ማቴዎስን ሲጠራ ተከትለውት የሚመጡ ሰዎች በሙሉ እንዲድኑም ጭምር ነው እንጂ ክርስቶስ ማቴዎስን ብቻ አይደለም ለይቱ የጠራ እነማን እንደሚሰሙት ያውቃል ለምን ማቴዎስን የብቻው ማንና ላፈልጋለውና አንድ ጊዜ ፈልጌህ ነበር ብሎ ማቴዎስን የብቻው ተከተለኝ ማለት ይችላል ነበር እንደዛ ግን አላደረገም በቀጥታ ከጓደኞቹ ጋር ተሰብስቦ ስራ በሚሰራበት ቦታ ማቴዎስና ተከተለኝ ብሎ ይጠራውና ሌሎቹም ይሄን አይምሯቸውን ይስባዋል ትኩረታቸውን ይስባዋል ለምን ጠራው ከዛ ተከትለው ይሄዳሉ ማዕዱ ላይ ፍቅሩን ያያሉ ሌሎች ሰዎች ያገኛቸው እሱ ግን አያገኛቸው ይሄንን ፍቅሩን ተመልክተው ክርስቶስን እስከመጨረሻው ይከተሉታል ይሄንን ለማሳየት ክርስቶስ በማዕዱ አብራቸው ተቀምጧል ይሄ ደግሞ የሚያሳየው ጌታችን መድኃኒታችን ኢየሱስ ክርስቶስ ኃጢያተኛን የሚጠላ ሳይሆን ምንን የሚጠላ ነው ኃጢያትን የሚጠላ እንጂ ኃጢያተኞችን የማይጠላ መሆኑን ያሳያል በአጠቃላይ ምስጢሩ ደግሞ ለስጋው ደሙ ለንስሐ የተጠሩ መሆናቸውን እኛም በኃጢያት ካለን ለዚህ የተጠራን መሆናችንን የሚያመለክት ነው ሌላ አብሮ መቀመጥ ይችል ልጨርሳትና የሚቀጥለውን ሳምንት እንመለከተዋለን ይሄ አብሮ መቀመጥ ደግሞ የሚለው ኃጢያተኞች መተው ኃጢያተኞች የተባሉት ቀራጮቹ መተው ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ጋራ በማዕድ ተቀምጠዋል እና የአብሮ መቀመጥ የሚለው የሚያሳየው ምንድነው የሚለው የመጀመሪያው የተቀደሰውን ህብረት ያሳያል የተቀደሰውን ምን ያሳያል ህብረት አንድነት ጉባኤን ያሳያል ለምሳሌ ይሄ ጉባኤ ማለት ነው ይሄ ጉባኤ ቅድም እንዳልኩት የተቀደሰው ጉባኤ ነው ክርስቶስ አለ መላእክታችን አለች ቅዱሳን አሉ መላእክት አሉ መላእክት ቅዱሳን ብቻ ሳይሆን እነ ቅዱስ ጳውሎስ እነ ቅዱስ ጴጥሮስ አሉ አብረውኝ ይናገራሉ አብረውኝ ያስተምራሉ እንደሱ ማመን ያስፈልጋል በነገራችን ላይ ምናገረው እግዚአብሔር ቃል ነው ይሄ የነፍስ ቋንቋችን ነው ይሄ ሃይማኖት ቋንቋችን ነው ስለዚህ ቅዱስ ጳውሎስ አብሮኝ ቆማል ቅዱስ ጴጥሮስ አብሮኝ ቆማል እና አቡነ ተክለ ሃይማኖት አብሮ ቆማ ምንም ይሄን ኃጢያተኛ ብሆንም ምናገረው የኔን ጉዳይ ሳይሆን የእግዚአብሔርን ጉዳይ ነው ወንጌልን በሚናገርበት በሚሰብክበት ቦታ ሁሉ ቅዱሳን አብሮን ይቆማሉ መላእክት ሰይፍ መዘው አብሮን ይቆማሉ እኛን ይጠብቃሉ ዙሪያችንን ያጥራሉ ይሄን ጉባኤ ይጠብቁታል ይሄን ማመን ያስፈልጋል የእግዚአብሔርን ቃል ስለምንሰማ ስለ እግዚአብሔር ስለምንነጋገር ማለት ነው። ይሄ የተቀደሰ ህብረት ተብሎ ይጠራል። በዚህ በተቀደሰ ህብረት ክርስቶስ አለ። ይሄን የተቀደሰውን ጉባኤ የሚያሳይ ስለሆነ የመጀመሪያ አብሮ መቀመጥ የሚለው ቅዱሱን ህብረት ያሳያል። ሁለተኛው ቅዱሳት ምስጢራትን መሳተፍን ያሳያል። ማዕዱ ራሱ የቅዱስ ጋውና የክብር ደው ምሳሌ ብቻ አይደለም። የምስጢረ ተክሊል ምሳሌ፣ የምስጢረ ጥምቀት ምሳሌ፣ የምስጢረ ቀንዲል ምሳሌ፣ የምስጢረ ንስሐ ምሳሌ፣ በአጠቃላይ የምስጢረ ሜሮን ምሳሌ፣ የሰባቱ ምስጢራተ ቤተክርስቲያን ምሳሌም ጭምር ነው ማዕዱ። እነዚህ ምስጢራተ ቤተክርስቲያን ለማን ያስፈልጋሉ? ቅዱሳት ምስጢራት ለነማን ያስፈልጋሉ ሲባል ለቀራጮችና ለኃጢያተኞች። ቀራጮች ማለት የግድ ግብር የሚሰበስቡ ማለት አይደለም። አሁን በዚህ አንቀጽ ቀራጮች ምንለው ጉቦ የሚበሉ ሰዎች ይሄ ብቻ አይደለም፣ ጥቅመኛ የሆኑ ሰዎች በአጠቃላይ ጥቅመኛ የሆኑ አንድ ነገር ለማድረግ ገንዘብ የሚፈልጉ ሰዎች አሉ። ምጽዋት ሰጥተው የሆነ ነገር ማሸከም የሚፈልጉ ሰዎች አሉ። የሆነ ነገር አድርገው ለቤተክርስቲያን ረርተው ሌላ የሚፈልጉ ውዳሴ ከንቱም ጭምር በጣም የሚፈልጉ ሰዎች አሉ። ይሄ ከክራይ ሰብሳቢነት የማይተናነስ ነው። የሆነ ጥቅም ከፈለግን እሱ ነው። ጥቅማችን ሰማያዊ ብቻ መሆን አለበት። በጣም ወሳኝ ነጥብ ነው። ይሄንን የሚያሳይ ነው ቀራጭ የሚለው። ኃጢያተኞች ቅድም እንደገለጥ ነው በአጠቃላይ በልዩ ልዩ ኃጢያት ያለ ሰው በሙሉ ይሄን ማዕድ መሳተፍ ያስፈልገዋል ነው። ይሄ ሁለተኛው ቅዱሳት ምስጢራትን መሳተፍ የሚያመለክት ነው አብሮ መቀመጥ። ምስጢሩ ምንድነው ታዲያ? አብሮ መቀመጥ በዚህ አንቀጽ ሲባል የሚጠመቅ ሰው ክርስቶስን ይለብሳል። ማንን ይለብሳል? ክርስቶስን ይለብሳል። ከክርስቶስ ጋር ይሆናል፣ ከእግዚአብሔር ጋር ይሆናል፣ ከቅዱሳን ጋር ይሆናል፣ ከመላእክት ጋር ይሆናል፣ ከመቤታችን ጋር ይሆናል። አብሮ መቀመጥ የሚባለው ይሄ ነው። ሶስተኛው የአብሮ መቀመጥ የምንለው በአጠቃላይ እስከ ዓለም ፍጻሜ ድረስ ማዕዱ የዚህ ዓለም ምሳሌ፣ ማዕዱ የምእመናን ህይወት፣ ማዕዱ የቤተክርስቲያን ህይወት ምሳሌ ሆኖ ክርስቶስ እስከ ዓለም ፍጻሜ ድረስ ከቤተክርስቲያን እንደማይለይ ያሳያል። ከማን እንደማይለይ? ከቤተክርስቲያን እንደማይለይ የሚያሳይ ነው። አብሮ ተቀምጧን ከቀራጮች ጋር ዛሬም ኃጢያት እንኳን እየሰራ በንስሐ እስከጠራ ነው ድረስ ክርስቶስ አብሮን አለ። ልክ ንስሐ ስንገባ አብሮን ይሆናል። አባቶቻችን ሲናገሩ እንደዚህ ይላሉ፣ መንፈስ ቅዱስ ክርስቲያኖችን ይለያቸዋል እንጂ አይርቃቸውም ይላሉ። ይለያቸዋል እንጂ ምን አይላቸውም? አይርቃቸው፣ ቅርብ ሆኖ ይጠብቃቸዋል። ልክ ኃጢያት ሰርተን ንስሐ ስንገባ መንፈስ ቅዱስ በአምሳለ እሳት እንደ ነበልባል መልሶ ሲዋሃድን ይታያቸዋል። አባቶቻችን የበቁት አባቶቻችን ይታያቸዋል። እና ልክ እንደ ርግብ ብለው ይናገራሉ። ለምሳሌ ርግብ እንቁላሏን ካልሰበሩባት
ጎጃ እንቁላሏን ቢሰብሩባት ምን ቢሉባት ልጆቿን ቢገሉባት አትወጣም ጎጃዋ ከፈረሰባት ግን ትሄዳለች ማደሪያ ስለሌላት ሌላውን ግን ይፈልገ ቢሆን ግፉን ትችላለች እንደረግ መንፈስ ቅዱስም ጎጆው ካልተሰበረ ማለት ሰዎች ካልካዱ በስተቀር ሃይማኖታቸውን ከካዱ እግዚአብሔር የሚባል የለም ካሉ ከዚህ ተጠብቀን ሁላችንንም እግዚአብሔር የሚባል የለም ካሉ ስላሴ አንድም ሶስትም አይደሉም ካሉ ቤተክርስቲያንን ከካዱ ከቤተክርስቲያን ከነጭራሹ ኦርቶዶክስ አይደለንም ብለው ከካዱ ያን ጊዜ መንፈስ ቅዱስ ይለያቸዋል ጎጆው ማደሪያው እስካልፈረሰ ድረስ ግን መንፈስ ቅዱስ ሩቅ ሆኖ ቀረብ ብሎ ይጠብቀናል ንሳስን ገባ ድረስ ማንኛውንም ኃጢያት ምንሰራ ማንኛውንም ይቀይርቀናል ግን እስከመጨረሻው ድረስ አይለየንም ይሄንን የሚያሳይ ነውና አብሮ መቀመጥ ማለት ይሄ ነው በጣም በሚገርም ሁኔታ ይሄን ትርጉም አማኑኤል በሚል አስቀምጦታል ወንጌላዊ ቅዱስ ማቴዎስ አማኑኤል የሚለውን ቃል ሌሎች ወንጌላውያን አልጻፉ ማርቆስም ሉቃስም ዮሐንስም አማኑኤል በመሰረቱ አማኑኤል የሚለውን ቃል መጽሐፍ ቅዱስ 3 ጊዜ ብቻ ነው የምታገኙት 3 ጊዜ ብቻ መጽሐፍ ቅዱስ ላይ የትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ላይ አለ ትንቢተ ኢሳይያስ ምዕራፍ 8 ቁጥር 8 ላይ አለ ከዛው ጪ የዮሐንስ ወንጌል የማቴዎስ ወንጌል ምዕራፍ 1 ቁጥር 23 ላይ ብቻ ታገኙታላችሁ አማኑኤል ማለት እግዚአብሔር ከማን ጋር ማለት ነው አብሮ ማለት አብሮ መቀመጥ ማለት ይሄ ነው ወንጌላዊ ቅዱስ ማቴዎስ የማቴዎስ ወንጌል ምዕራፍ 1 ቁጥር 23 ላይ አማኑኤል ብሎ የጠራውን ቃል አሁን በትርጉሙ አስቀመጠው ከቀራጮች ጋራ ከኃጢያተኞች ጋራ አብሮ ያለ የማይለይ ማለት ነው በኃጢያት ውስጥ ሆነን ሁሉ ጊዜ እየጠራን በመምህራን የሚጠራን በካህናት በአባቶቻችን የሚጠራን ማለት ነው ያን ትርጉም ያስቀመጠበት የመጽሐፍ ቅዱስ ክፍል ነው አብረው ተቀምጠው ነበር የሚለው እርሱ አማኑኤል ነው የሚለውን የሚያሳይ ነው አማኑኤል ከሁላችንም ጋር እንዲኖር የርሱ ቅዱስ ፈቃድ ይሆንልን ሳምንት ለት እንግዲህ የፈሪሳውያን ቅሬታ የሚለውን እሱን እናይና ወደሚቀጥሉት ክፍሎች እንመለከታለን ሳምንት ትንሽ ከልሰ ነው እንቀጥላለን ማለት ነው ስለነበረን ጊዜ አምላካችን እግዚአብሔር ስም የተመሰገነ ይሁን